ሰላም ጤና ይስጥልኝ ልኝ ዛበሻ ሚዲያ ቤተሰቦች ለዚህ መረጃ ክፍለ ጊዜ ከተለያዩ ቦታዎች የተመረጡ በርካታ ወሳኝ መረጃዎችን ይዘናል መረጃዎቹን እስከ ፍጻሜው እንድትከታተሉ የአክሮት ግብዣይ ነው ለዚሁ ለሚዲያችን አዲስ የሆናችሁ ሰብስክራይብ በማድረግ ወቅታዊ መረጃዎችን እንድትከታተሉ ጋብዛለሁ ላይክ ማድረግ ደግሞ ትልቅ የሞራል ስንቅ ስለሚሆነን ላይክ ማድረግ አትርሱ ለማለት ወዳለሁ በቀጥታ ወደ ቀዳይ መረጃ ያልፋለው ሀገር ወደ ውይይት መግባት ካልቻን ወደ እርስ በርስ ግጭት መግባት አይቀርም ሲሉ የፖለቲካ ፓርቲዎች አሳስበዋል ዛሬ አምስት ሀገር ፓርቲዎች ትብብር መስርተዋል በትብብሩ በኢትዮጵያን ባለቤትነት የሚመራ ሁሉም ሀገር ወዳድ በጋራ የሚሳተፍበት አስቸኳይ ሀገር አድን ውይይት በገለተኛ አፍሪካ ሀገር እንዲደረግ ጥሪ ቀርበዋል ቀደም ብለው ትብብር የመሰረቱት የሀፓ ና እናት ፓርቲ በመቀጠል የአማራ ጊዮናዊ ንቅናቄና አንድ ኢትዮጵያ ኢትዮጵያ ዲሞክራሲያዊ ፓርቲ በመጨመር በአምስት ፓርቲዎች ትብብር መፍጠሩን ትናንት በጋራ በሰጡ መግለጫ አስታውቀዋል በኦሮሚያ ክልል ታጥቀው ከሚንቀሳቀሱ የኦሮሞ ነጻነት ሰራዊት ና በአማራ ክልል ከመንግስት ጋር ግብግብ የፈጠሩት መንግስት የመደበኛ ብሎ ከጠራቸው አካላት ጋር ግጭቱን በሰላም በመፍታት ወደ ውይይት መምጣት ካልቻልን ወደ ላየለት የእርስ በርስ ጦርነት መግባታችን አይቀሬ ነው ሲሉ የእናት ፓርቲ ሊቀመንበር ዶክተር ሰይፈ ስላሴ አያለው ተናግረዋል የትብብሩ ሊቀመንበር ፕሮፌሰር ዝናቡ አበራ በመግለጫቸው እንደገለጹት ከሆነ ኢትዮጵያ ያለችበት ሁኔታ አንድ ፓርቲ ብቻ መፍትሄ ወደማያመጣበት ሁኔታ ላይ መገንዘብ የተደረገ ትብብር ነው ብሏል። በመግለጫው ብከት በተጨማሪ በወቅታዊ ሀገራዊ ጉዳይ ላይ መግለጫ የተሰጠ ሲሆን ሀገር ማዳን የሚያስችል አስቸኳይ ውይይት እንዲደረግ ጥሪ ቀርቧል ውይይቱ ጉዳይ ያገባናል የሚል ማንኛውም ወገን የሚሳተፍበት ሲሆን በአፍሪካ ሀገረ ርዕሰ ከተማ በሁሉም አካላት ደህንነት ሲባል የሚካሄድበት መሆን አለበትን ተብሏል በሀገር አድም ውይይት መንግስት እንደ አንዱ ተወካይ የሚሳተፍ ሲሆን በሌላ በኩል ደግሞ ነፍጥ አንስተው የትጥቅ ትግል እያደረጉ ያሉ የኦሮሞ ነጻነት ሰራዊት ታጣቂ የአማራ ኃይሎች እንዲሁም ደግሞ ተመዝግበው ያለ የሚንቀሳቀስ የፖለቲካ ፓርቲ የሲቪክ ማህበራት ተወካዮች የሚሳተፍበት ነው ተብሏል የውይይቱ ዋና ለማ በሀገሪቱ ያለውን ከፍተኛ የሆነ የሰላም እጦት መፍትሄ መፈላለግ መሆኑን የገለጹ ፕሮፌሰር ዝናቡ ሀገር በበርካታ ችግሮች ተሸብባለች በተለይ መዲናው አዲስ አበባ በተለያዩ ታጣቂ ኃይሎች ማእከል ሆናለች አዲስ አበባ እንደ ሳያደርጓት ሳይደርጓት ውይይት ምንም መፍትሄ የሌለው ጉዳይ ነው ብለዋል ሀገር አድን ውይይቱ ስምንት የአቋም መግለጫ የተሰጠ ሲሆን መንግስት ይህንን የሰላም ጥሪ በአንድ ወር ጊዜ ውስጥ ያለምንም ቅድሜ ሁኔታ በአስቸኳይ ቀን ወስኖ ምላሽ እንዲሰጥበት ትብብሩ አስታውቋል። መንግስት ይህንን የሀገር አድን ውይይት የማይቀበል ከሆነ በተለያዩ የሰላም ትግሎች ጫና ለመፍጠር እንዳቀደም ትብብሩ አስታውቋል ዛሬ በሰሜን ዞን ቆቦ ከተማን ጨምሮ አራዱም አሳ መምቻ ቀመሌ ተክለ ሃይማኖት ጠዘጠዛ ካራይላ አራዱም እና ሮቢት ዙሪያ ባሉ አካባቢዎች ላይ የምስራቅ አማራ ፋኖች ከመከላከያ ስራዊት ጋር ከባድ ውጊያ ሲያደርጉ ውለዋል ከንጋት 12 ሰዓት ተኩል ጀምሮ በተከፈተው ውጊያ የቆሰሉ የመከላከያ ስራዊት አባላት በአላማጣ ከተማ ሆስፒታል በቆቦ ከተማ ሆስፒታል ና በወልዳያ ከተማ ሆስፒታል ህክምና እየተደረገላቸው መሆኑን ነው ምንጮች የገለጹት በውጊያውም የተሰውም በርካታ የጸጥታ አካላት እንዳሉ ታውቋል ከዚህ በተጨማሪ በዞብልና በጎብዬ ዙሪያም ውጊያ ሲካሄድ ብለዋል በዚህ ውጊያ ከፋኑ አባላት በኩል ምን ያህል ጉዳት እንደደረሰ ለማወቅ ከባድ ሆኗል ብለዋል አሁን በዚህ ሰዓት ለጊዜውም ቢሆን አልፎ አልፎ የድሽቃና የከባድ መሳሪያ ድብደባ እየተደረገ መሆኑን ነው ምንጮቻችን የገለጹት የቆቦ ከተማ ጸጥ ረጭ ብላ ውላለች ከወደ ሮቢት ታንክና ሌሎች ከባድ መሳሪያዎች ወደ ቆቦ ከተማ እየገቡ ነው ብለዋል ፋኖ ከተማ ዙሪያን ውጥረት ላይ እንዳለ ነው ወደ ፋኖ ምን ያክል ጉዳት እንዳለ ግን ለማወቅ ከባድ ነው ሲሉ ነው ያዩዛ አበሻ ምንጮች ከስፍራው ያደረሱን በዚህ በዚህ በድሽቃና ሞርታር የታገዘ ውጊያ ከሲቪልም የተጎዳለ ብለዋል ለሪቱም ከባድ ውጥረት እንደሚኖረው ከወዲሁ መገመት ይቻላል ሲሉ ነው የገለጹት ከመከላከያ የሞተም የቆሰለም የተማረከም አለ ሲሉ የገለጹት ምንጮቻችን የቀመሌ ተክራ ሃይማኖት ቤተ ክርስቲያን በከፊልም ቢሆን ተመጥቷል ሲሉ አክለው ገልጸዋል በዚህ ውጊያ ላይ የሚከተለን አስተያየት ለመስጠት ወደድኩኝ እኔ እስከማውቀ ድረስ መከላከያና ፋኖ አብረው ሞተዋል አብረው ለሀገር ደማቸውን አፍስሰዋል በነጭ ፈረሶች በወያኔ ብሪታኞች ልትፈረስ ጫፍ የደረሰችን ሀገር በአንድ ላይ አብረው አድነዋል አንደኛቸው ለአንዳቸው ተደጋግፈው ክፉን ጊዜ አብረው ዘልቀዋል የመከላከያው ቀኝች ፋኑ ነው የፋኖ ዋርካ ጥላ መከላከያ ነበር ይህን አብሮ በቆዩባቸው የትግር ጊዜያት ባይን ይቻለው አሁን በብልጽግና መራሹ ስርዓት እኩይ ሴራ ሁለቱ ወንድማማቾች አሳዳጅና ተሳጃሪ ሆነው ማየት እጅግ ያሳዝናል ፋኖም ይህንን የመከላከያ ህዝቦች ናቸው በዚህ ውጊያ በከፍተኛ ደረጃ ተወጁ ን ህዝብ ጭምር ነው በፋኖና በመከላከያ ውጊያ አትራፊው ደግሞ ራያና ወርቃየት ድንበር ላይ አሰፍስፎ እየተቀመጠው የወያኔ ኃይለን ናቸው አሁንም መፍትሄው መከላከያ ሰራዊቱና ፋኖ ቁጭ ብሎ የተፈጠሩ ችግሮችን በውይይት ሊፈታ ይገባል እያለ በለዚያ ወያኔዎችንና ሸኔዎችን ለማስደሸት ተብሎ ፋኖን እንዲሁም አማራ ክልል ያለውን ታጣቂ በዚህ ደረጃ ማሳለና ማዋከቡ ተገቢ አይደለም መከላከያና ፋኖ የተፈጠሩ ችግሮችን በውይይት ሊፈታ ይገባል ለማለት እወዳለሁ በሌላ መረጃ ትናንት ማለት 11 ሰዓት ላይ ከአውስትራሊያ ተነስተው አዲስ አበባ ደርሰው የመቀለን የትራንዚት በረራ እየተጠባበቁ እያሉ በኤርፖርት ድህንነት ለጥያቄ በሚል ከተያዙ በኋላ ለሁለት ጊዜያት ያህል ወደ ብሔራዊ መረጃና ድህንነት አገልግሎት ከተወሰዱ በኋላ ተመልሰዋል በአገር ውስጥ ለመቆየት እንዳልተፈቀደላቸውና ወደ መጡበት አሊያም ወደ ሌላ ወደ ፈለጉት ሀገር እንዲመለሱ ቢጠየቁም በጦርነቱ የተጎዱትን ልጎሚኝ ነው የመጣወት በሚል እንቢታ ማደራቸውን ታውቋል አባሰር ቀብራን በህገ ወጥ መንገድ ይፈጸማል ተብሎ የሚጠበቀው ሲመተ ኤፒስቆ ላይ ለመገኘት ከአውስትራሊያ እንደመጡ ይታወቃል አነጋጋሪ ጉዳዮችን በመናገር የሚታወቁትና የመንበረ ሰላማ እቅድ አባት የሚባሉት አባሰር ቀ ኢትዮጵያን ጋላሞታ ኤልዛቤት ጣዖት እየተረገመች ሀገር በማለት የሚጠሩት ሲሆን አማራውን በጅምላ ትውልደ ነገድ የሌለው ጥርቅም ህዝብ ነው በሚል ጸያፍ ንግግራቸው ይታወቃሉ በተጠናቀቀው በጀት አመት ተገቢ የስራ ክሉ ስልጠና የተሰጣቸው መቶ ሺህ ኢትዮጵያውያን ወደ ተለያዩ ሀገራት መሄዳቸውን የስራና ክሎት ሚኒስቴር አስታወቀ የሄዱ ሰራተኞች በግብርና በነርሲንግ በግንባታ እንዲሁም በቤት ውስጥ ስራ የሰለጠኑ መሆናቸውን ታውቋል በመጨረሻ በኦሮሚያ ክልል ቄለሞለጋ ዞን መቻራ ሰደን ጨንቃና ሀዋ ገላን ወረዳዎች ሰኞ ሀምሌ አራት 2015 ራሱን የኦሮሞ ነጻነት ሰራዊት በማለት የሚጠራውና በመንግስት ኦነክሽኔ በመባል በአሸባሪነት የተፈረጀው ታጣቂ ቡድን በባንኮችና በግለሰብ የንግድ ቤቶች ላይ ዝርፊያ መፈጸሙን የአካባቢው ነዋሪዎች ገልጸዋል ውድ ያየው ዛበሻ ሚዲያ ቤተሰቦች ለሰቱ የነበሩኝ አጫጭር ዋና መረጃዎች እነዚህን ይመስላሉ በሌላ የመረጃ ክለ ጊዜ ባለድት መረጃዎች የምንገናኝ ነው የሚሆነው እስከዛው ግን በያላችሁበት ሁሉ ሰላም እመኛለሁ ሰላም ሁኑልኝ